ጤና ይስጥልኝ ክቡራትና ክቡራን አድማጮች፣ እንደምን ሰነበታችሁ፣ እንደምን አመሻችሁ። ቴሌኮንፈረንሳችን ሳምንቱን እንዲሁም ሰዓቱን ጠብቆ አሁን ጀምሯል። ዛሬ በጣም የተለየ ቁጥር ነው የማየው። ምናልባት ከአሜሪካ ብቻ አይደለም ይህ ቁጥር፣ ከሌሎችም ሀገሮች የገቡ አሉ። እንግዲህ በኤሪያ ኮዱ ማወቅ ይቻላል። እንግዲህ የተለየ ኮንፈረንስ ይሆነናል ብዬ አስባለሁ። ለዛሬ ክብር እንግዳ አድርጌ ከቤተ አማራ ከሚባል ድርጅት አንድ እህታችንን እንግዳ አድርጌ ጋብዣለሁ። እንግዲህ ቬጋስ ልጆች፣ ምናልባት የቬጋስ ኮንፈረንስ ብቻ አይደለም የሆኑ፣ ዛሬ ዓለም አቀፍ ኮንፈረንስ አለን። በድርጅቱ ዙሪያ እንዴት እንደተመሰረቱ ዓላማቸውም እንደሆነ ያው በጥያቄያችሁ መሰረት ከእነሱ ጋር መወያየት እንፈልጋለን ብላችሁ በጠየቃችሁት መሰረት እንግዲህ ከፍተኛ ጥያቄ ማቅረብ ይቻላል፣ መወያየት ይቻላል። በሀሳብ ልንከራከር ግድ ነው። ስለዚህ ስርዓቱን መጠበቅ ይገባናል እንጂ አንዳንድ ሰዎች እንደው ትንሽ በእድሜ የሚበልጡ ሰዎች ሊያዳምጡን ስለሚችሉ ኢትዮጵያዊነት ኢትዮጵያዊ ጨዋነቱ እንደተከበረ ሆኖ ማንኛውም አይነት ጥያቄ ማቅረብ ይቻላል ከአጀንዳው እስካልወጣን ድረስ። በተረፈ ግን ትንሽ ስብና ሊያዋርዱ የሚችሉ ስድቦች ወይም ሌላ አይነት ነገሮች ፈጽሞ አናስተናግድም። እንደዚህ አይነት ሀሳብ ይዞ የሚመጣ ሰው ካለ በትክክል ለሀገሩ አስቦ ነው የመጣ ብዬ ለማለት ትንሽ ቸገራለሁ። ስለዚህ እንደዚህ አይነት ነገሮች ከተነሱ በቀጥታ ለማስቆም እገደዳለሁ እና ስርዓቱን ኢትዮጵያዊ ጨዋነቱ እንደጠበቅን መዋየት ይኖርብናል። በጣም አመሰግናለሁ። እንግዲህ እህታችን ሊዲያ ዛሬ ከቤተ አማራ የፐብሊክ ሪሌሽን ነች። እንግዲህ በተነገረ መሰረት ከእሷ ጋር ውይይት እናደርጋለን። መስመሩን ክፍት አድርጌያለሁ። ይሰማል? አሁን ያ ይሰማል። እሺ፣ በጣም አመሰግናለሁ። እንኳን ደህና መጣሽ። እንግዲህ ያው ቅድም በስልክ አውርተናል የተወሰነ ነገሮችን። የቬጋስ ኮንፈረንስ 3-4 ዓመት የሞላው ነው። ብዙ ነገር ተሰርቶበታል። እንዲያውም ሰሞኑን እድል አግኝተን በቪኦኤ ላይ ሁሉ አስተላልፈናል ምን አይነት ስራዎች እንደተሰሩ። ስለዚህ እዚህም ከተማ ጭምር ለሀገራቸው ሌት ተቀን የሚደክሙ ወገኖች ስላሉ እንደው ቤተ አማራ የሚባለውን ድርጅት እዛ የሚሰሩትንም ሰዎች እንደው ብታቀርብልን በሚል ጥያቄ ረጅም ጊዜ ስንፈልጋችሁ ነበር። ያው 2 ሳምንት ያህል ጥረት አደረግን ኮንታክት ለማድረግ። ዛሬ ተሳክቶልን እዚህ ኮንፈረንስ ላይ ስለመጣችሁ በጣም አመሰግናለሁ። የአንቺም ሰዎች አሉ መሰለኝ ዛሬ በጣም አዳዲስ ቁጥር ነው የማየው። ከሰራዊትሽን ይዘሽ የተሰለፍሽ ነው የሚመስለኝ። እንግዲህ ጦርነቱ ተጀምሯል። በቃ መስመሩን ክፍት አድርጌልሻለሁ። እስኪ ድርጅቱን እንዴት ተመሰረተ፣ ሌሎቹ ጥያቄዎች ከአድማጮች በቀጥታ ይነሳሉ። ከአሁኑ 1-7 ሰው ለጥያቄ ሰልፍ ይዟል። ስለዚህ ድርጅቱ እንዴት ተመሰረተ፣ አላማው ምንድን ነው፣ ቤተ አማራ የሚባለው ራሱ ማን ነው የሚለው ነገር በመግለጽ ብትጀምርልን በጣም ደስ ይለኛል። በመጀመሪያ ይህንን እድል ከፍታችሁ ስለጠራችሁን በጣም አመሰግናለሁ። መላው የኢትዮጵያ ሕዝቦች እዚህ ያለን ከተለያየ ቦታ የመጣን የተለያየ የፖለቲካ ውስጥ የምንሳተፍ ሰዎች፣ ያንን ካልኩ በኋላ ትንሽ ለቤተ አማራ አመሰራረት ለመግለጽ፣ ቤተ አማራ የተመሰረተውበት ዋና ምክንያቱ አማራው ኢትዮጵያ ውስጥ ካሉ ከየትኛውም ብሔር ብሔረሰቦች በተለየ በዘሩ ላይ ያነጣጠረ ጥቃት ስለተከፈተበት ነው። አማራ እንደ አማራነቱ ላለው ስርዓት ምንም ተግዳሮት እንኳን ባያሳይ እንደ አማራ እንዲጠፋ አጀንዳ ወጥቶ ህወሓት ወደ በረሃ የወረደበት ዋነኛው ምክንያቱ መሀል እየሰፈረ ነው። ይሄ በማኒፌስቶቸውም ያለ ነው፣ ሁላችንም የምናውቀው ነው። ስለሆነም ላለፉት 25 ዓመታት እንግዲህ አማራው ዝም ብሎ ቆይቷል። በኢትዮጵያዊነቱ ራሱን አይደንቲፋይ እያደረገ በዘር የመደራጀትን ነገር ከማንም በላይ ማለት በሚያስችል ሁኔታ አልፈለገውም። አማራው ለብዙ ጊዜ አማራው በኢትዮጵያዊነት ጥላ ስር ሆኖ ኢትዮጵያን የማዳን ርብርብ ላይ ነው ጊዜውን ያጠፋው። በዛም ላይ ነው ብዙ ወንድሞችም እህቶችም ያለፉት። ግን ይሄ የሄድንበት መንገድ ከጊዜ ወደ ጊዜ የደረሰብንን ወይም የተጋረጠብንን ችግር አድሬስ ሊያደርገው አልቻለም። ምክንያቱም እኛ እንደ ህዝብ ጠላት ተብለን ተፈርጀን በምንታደንበት ሀገር ውስጥ ኢትዮጵያ አንድ ሆና በአንድነት ጥላ ስር ውስጥ እንኳ ያሉ ብዙ ድርጅቶች ይሄንን
የአማራውን ጥቃት ወደፊት አጉልቶ አሳይቶ ችግሩን ለመጋፈጥ የተጣረ ምንም አይነት ጥረት ስለሌለ እኛ ደግሞ የአማራ ልጆች የምንባል ይሄ ህልውናችን ነው። በህልውናችን ላይ የመጣውን ጥቃት ማስቆም የምንችለው እኛም በዘራችን ተደራጅተን በዘር ላይ የታወጀን ይህንን ጦርነት ወይም የተከፈተብንን ጄኖሳይድ ማስቆም የምንችለው እኛ ስንቆም ብቻ እንደሆነ ስለደረስንበት በዛ በዘራችን ተደራጅተን ራሳችንን ከተከፈተብን ጥቃት ለመከላከል የተደራጀ ነው። እና ማናቸው ለሚለው አማሮች ነን። የአማራ ልጆች ፍጹም አማሮች ሆነን የዚህ ጥቃት ሰለባ በአንደኝነት የተሰለፍን በላስት ኔማችን የምንታወቅ ስራ ገበታ የማይሰጠን ከተቻለ በተቻለ መንገድ ስርዓቱ ሊያስወግደን የትግሬው አፓርታይድ ሊያስወግደን የሚፈልግ ሰዎች ስለሆንን እኛ እንደዚህ አይነት ትሬት ያለብን ሰዎች ይሄ ጥቃት ያለብን ሰዎች በመሰባሰብ ራሳችንን ከጥፋት ለማዳን ተሰባስበናል። እንደሚታወቁም ልጆች አሉ ከኔ ጭምር መሳፍንት ባዘዘዋለ ነጋሽው ዓለም ይያሉ ብዙ ብዙ ያማራጆች አሉ እንግዲህ በግልጽ የሚነቃነቁ ከዛ ውጪ ደግሞ ካሉበት ሁኔታ እና ካላቸው ሁኔታ የተነሳ ራሳቸውን ደግሞ ሳይገልጹ በብርስም የሚንቀሳቀሱም አሉ በአገር ውስጥም ከአገር ውጭም ያሉ እና ባጭሩ የተደራጀንበት ምክንያቱ ዋናው ያው በዘራችን ላይ ስላለ ጥቃት ለሚደርስብን ጥቃትና ያንን ጥቃት ለመታደግ ራሳችንን ከዛ ጥቃት ለመታደግ የተደረገ ስብስብ ነው። እሺ ታች ሊዲያ በጣም አመሰግናለሁ። እንግዲህ እኔ እንደነበርኩኝ አንድ 3 4 ጥያቄዎች ለመጀመሪያ ያህል አቀርብልሽ የሚገባኝ ነገር ግን በጣም ብዙ ሰው እጅ ስላወጣ ጊዜን አላባክንም። ቀጥታ ለፐብሊኩ ክፍት አደረግና ያው ጥያቄና መልሱ ይጀምራል። ምናልባት አንቺ ብቻሽን መመለስ ከሌለብሽ ሌሎችም ወገኖች ካሉ ወይ ቁጥራቸውን ቴክስት አድርግልኝ እነሱ መመለስ ካለባቸው ምክንያቱም ኮንታክት ያደረኩት አንቺን ብቻ ስለሆነ ነው። ሌሎች ወገኖች የሚያግዙሽ ካሉ ስለ ድርጅቱ ወይም ወንድማችን አሸብር ከላስ ቬጋስ ልቀጥል መስፍኔ? አዎ ይቻላል ወንድማችን አሸብር። ኦራይት ታንኪዩ። እንግዲህ ያው ቀድሜ ነው የገባሁት ለምን እኔም ስፈልጋቸው የነበሩትን ትልቁን እንትን ያመጣልኝ ቤት አማራዎችን ብዙም ሰው ይፈልጋቸዋል ቀላል የሚባልም ተከታይ የላቸውም። እንግዲህ ፌስቡካቸው ላይ ወደ 120 ምናምን ተከታይ ደርሷልና ብዙ ነገር እየሰሩ እንደሆነ ይገባኛል። ጥሩ ነገር ነው። እንግዲህ የታችን ሊዲያም እንኳን ወደዚህ የመወያ መድረክ መጣሽ እንላለን። እንግዲህ ብዙ መድፎች ብዙ ነገር ሊታቆስብሽ ይችላል። ያው እንግዲህ በጥንካሬ ጥያቄዎችን መመለስ ነው መዘጋጀት አለብሽ። እንግዲህ ምንድነው እስኪ ካስተያየት ልጀምርና በተለይ በዚህ በቤት አማራ ጉዳይ ፌስቡክ ላይ ብዙ ትችቶች መጣሉ እናንተንም በመደገፍ እናንተንም በመቃወም እና በብዙ ኢትዮጵያውያን ጉዳይ ሲብላላ የነበረ አንድ ነገር አለ። አማራ ከተደራጀ ማለት ኦሬዲ ስርዓቱ ያዘጋጀለት ወጥመዱስ ገብቷል። ስለዚህ አማራው በራሱ ሲደራጅ ገዢ ፓርቲ የሚፈልገው ነገር ነው። ስለዚህ አማራው ለአማራው ብቻ ማሰብ ይጀምርና ኢትዮጵያ የምትባለው አንተ አላቋ ሀገር ይተዋል። ስለዚህ ኢትዮጵያ የምትባለው ሀገር ሲተው ደግሞ እንደዚህ ሲጮሁ ተሰሚነት የሌላቸው አነስ ያሉ ብሔረሰቦች አሉ። ለነሱ መከራከሩን ያቆማል። ለምሳሌ አሁን ሰሞኑን እያየን ያለው ነው በኮንሶ ላይ የሚደርሰውን ነገር እያያችሁት ነው። ከአማራው ባንተናነሰ መልኩ ደግሞ የጉራጌው ብሔረሰብ እኩል የተመታ ነው። እንዲሁም አሁን እንደሚባለው እናንተ የነስተኛ ደጋፊ እየተባሉ ነው እየተመቱ ያሉት ከገበያም ከሁሉም ነገር ውጭና ያን ያን ሁሉ ይተዋል። ስለዚህ ወደ ስርዓቱ እንትን ገባ የሚባል ነገር አለ እና ይሄንንም ያንን እደግፎ የነበረ ነገር ነው። ግን ይሄንን የሚቀየር ነገር የመጣው በእኔ እምነት የመጣው ለራስ የእንትና መጽሐፍ የሙልቀን ተስፋውን መጽሐፍ ካነበብ በኋላ የጠፋት ዘመን የሚለው ከ1983 ከ2007 በአማራ ህዝብ ላይ የተፈጸመ ዘር ማጥላት የሚለው አንደኛ ማመንም ያቃተ ነገር ነው። ይሄን መጽሐፍ እንደውም እናንተ አይ ቲንክ እዚህ አሜሪካን ሀገር የገባ አይመስለኝም። ኢትዮጵያም ታግዷል። አሁን በብላክ ገበያ 500 ብር ነው የሚሸጠውና በዚህ ህዝብ ላይ የደረሰውን ግፍ ሳየው አንዳንዴ እኛም ብዙ ጊዜ ውሸት ተነግሮን የመጣ ህዝቦች ስለሆነ ከልጅነታችን ጀምሮ እውነቱን ማመን ያቅተናል እና የሚደረገው ነገር እኔም ውሸት ይመስለኝ ነበር።
ቤኒሻንጉል ጉምዝ ኩላሊታቸው ወጥቶ ተከትፎ ተበልቷል ሲባል ብዙዎቻችን አናምንም ነበርና የዚህ የሙሉቀን ተስፋው መጽሐፍን ካነበብኩ በኋላ እጅግ ኢቭን በሂትለር ጊዜ እንኳን ያልተደረገ ነገር ነው። ይህም መጽሐፍ አንቡት። እዚህ አይ ቲንክ የለም፣ ግን ካገኛችሁ ጥሩ ነገር እና ያንን ካነበብኩ በኋላ ኮምፕሊትሊ አስተሳሰቤ ተለውጧል ማለት እችላለሁ። አማራው መደራጀት አለበት። አማራ ራሱን ከጥቃት መጠበቅ አለበት። ራሱን ከጥቃት ሲጠብቅ ነው ኢትዮጵያንም መጠበቅ የሚችለው። ስለዚህ መጀመሪያ ራሱን ካላደራጀ ኦልሬዲ ይጠፋል ማለት ነው እና ይህንን ደግፋለሁ። ግን አንድ ነገር እዚህ ላይ መናገር የምፈልገው እንደ መደራጀታችሁ ግን አላማው አማራውን ከጥቃት እንድመጠበቅ መከላከሉ ነው። ከጎን ደግሞ ታላቋን ኢትዮጵያንም መርሳት እንደሌለባችሁም አብራችሁም ያቺን ኢትዮጵያ የምትባለውን ሀገር ሴቭ ማድረግ እንዳለባችሁ ገባኛል። ስለዚህ ያንንም አብራችሁ ብታስሄዱት ጥሩ ነው። ይሄ ነው አስተያየቴ። ወደ ጥያቄ ስገባ እንግዲህ ሶስት ጥያቄዎች አሉኝ። አንዱ በጽሁፍ ጓደኛዬ የሰጠኝ ነው። ያው ስራ ላይ እያዳመጣችሁ ነው፣ መናገር ስለማችን ነው። በተለይ አሁን በፌስቡክ ብዙ ትችት ይመጣባችኋል። በተለይ እነዚህ ትልልቅ አክቲቪስቶች የሚሰጧቸው ትችቶች አሉ። እንዲሁም አሁን ሰሞኑን አብርሃ ደስታ የጻፈው አለ። ዛሬ የጻፈውንም አንበሹ ከሆነ ቤተ አማራ ማለት ሳይሆን የሚገባው ቤተ አቧራ እንዲሆን ፍርድ ቤቱ ዛሬ በዋለ ችሎት ተወስኗል ብሎ እንዲሁም የምተሳልቆባችሁ ምንድነው የሚሏችሁ እሱም ሌሎችም ትልቅ አክቲቪስቶች እነዚህ አማራዎች አይደሉም፣ በአማራ ስም መጥተው ስርዓቱ ያስቀመጣቸው እንዲሁም ቀንደኛ ኢህአዴግ እንትኖች ናቸው እና የስርዓቱን ስራ የሚሰሩ ናቸው እንጂ የአማራ እንትን ለማስከበር ይመጧለን። ቢኮዝ የሚወሩ ስለ አማራና አማራ ራሱን የቻለ ሪፐብሊክ እንዲመሰረት ብቻ ነው የሚታገሉት ብሎ ብዙ ሰዎች ጽፏል። እንግዲህ አብርሃ የዛሬው አብርሃ ደስታ ጻፎንም ያው እንግዲህ ቦት ቤተ አማራ ሳይሆን ቤተ አቧራ መባል አለባቸው ነው ብሏል። እና በእርግጥ እናንተ እንደሚባለው አሁን ያለውን የገዢ ስርዓት ለማስፈጸም ነው የመጣችሁት? ምንድን ነው እዚህ ጋር ክሊር የሆነ ነገር እዚህ ላለው አድማጭ ለኦዲየንሱ ብትሰጪ ደስ ይለኛል። ሁለተኛው እኔ በቅሬታ በእኔ የራሴ ትልቅ ቅሬታ የእናንተ ጋር በብዙ ነጥብ እስማማለሁ። በአማራ መደራጀት ራሱን ፕሮቴክት ማድረግ እንዳለበት እንዲያውም ሌት ሆኗል እስካሁን አሁን ገና ነው ከበፊት መባል ነበረበት የሚል እምነት አለ። ግን ከእናንተ ጋር እኔ ፐርሰናሊ አሁን የምጋጨው ነገር አለ። ብዙ ጊዜ እናንተ ኢሳትን ትተቻላችሁ። አንድ የማይገባኝ ነገር ያ ነው። ጽሁፋችሁንም እየገባሁ አነባለሁ። እናንተም የእናንተም ደጋፊዎች ኢሳትን ስታብጠለጥሉት እሰማለሁ፣ ማያለሁ እና በሚገርም መልኩ እናንተና ኢሳት አንድ አላማ ነው ያላችሁ። ኢሳት የእናንተንም ድምፅ ነው የሚያስተጋባ ያለው ሲሆን እንዲሁም መደገፍ ይገባችኋል። ኢሳት ለአማራው የጮህ አይደለም፣ የአማራ ሰዎችን አያቀርብም፣ ለአማራው ምንም የሰራው ነገር እያላችሁ ነው የምትተቹት። እኛ ደግሞ እኔ ከራሴ ጀምሮ እስከሚሰለቸን ድረስ ኢሳት ኦልሞስት በሚያስተላልፈው ነው የአማራው ብቻ ሆኗል ማለት ይቻላል። ስለ ጎንደር፣ ስለ ባህር ዳር፣ ስለዛ ብቻ ነው እንጂ ሌላ ነገር እየሰማንም አይደለንም። እና እዚህ ላይ እኔ ቅሬታ አለ። ኢሳትን ለምንድን ነው የምትተቹት? እናንተ የምትፈልጓቸው ሰዎች ለምሳሌ እንደነ ተክሌሻው ሌሎችም ሰዎች እያቀረበ ያነጋግራል። ግን ብዙ ጊዜ ኢሳትን ይሄ የምትተቹት ነገር በብዙ ሰዎች ዘንድ ከእኔ ጀምሮ ትልቅ ቅሬታ አለው እና መርዳት ሲገባችሁ የእናንተ ሜዲያ የሆነውን በመተቸታችሁ እኔ ቅር ብሎኛል። ስለዚህ እዚህ ላይ እስኪ ለምንድን ነው ኢሳትን የምትተቹት? ኢሳት ችግር አለ ወይ? ምናልባት እናንተ አንቺ እዛ አካባቢ ቅርብ ቦታ ስላለች ወደ ዋሽንግተን ዲሲ ችግር እንኳ ቢኖር ለምንድን ነው እንደዚህ ፓብሊክ ላይ ከማውጣት ሂዳችሁ እናንተ ለማናገር ያልሞከራችሁት? ይህን ጥያቄ መልችልኝ። የመጨረሻው እንግዲህ ከአንድ ጓደኛ የመጣው ጥያቄ ምንድን የሚለው ቤተ አማራ እንዲሁም ሌሎች ድርጅቶች አሁን የተቋቋማሉ። ቤተ አማራ ዳግማዊ መሀድ የሚባል ተቋቁሟል። ሞረሽ አለ። እንደገና ደግሞ የአማራ ህዝቦች ዲሞክራሲያዊ ንቅናቄ ግንቦት ሰባት ጋር የተቀላቀለው ማለት ነው። እነዚህ ድርጅቶች አሉ እና በስታችኋል። ስለዚህ እናንተ ለአማራ ነው የምንታገል እያላችሁ አራት አምስት ድርጅት ነው ያለው። ስለዚህ ሰው እየተቸገረ ነው፣ በገንዘብም ለመርዳት በጉልበትም በሀሳብ ለመርዳት እየተቸገረ ነው። ስለዚህ ለአማራው እየታገላችሁ ከሆነ አንድ ለምንድን ነው የማትሆኑት? ምንድን ነው ችግራችሁ? የሀሳብ ልዩነት አለ ወይም የአይዲዮሎጂ ልዩነት አለ? ምናልባት አንደኛው አማራ መገንጠል አለበት የሚል ይሆናል፣ ሌላው ደግሞ ነው በኢትዮጵያ ስለሆነ እንታገል የሚል ድርጅት ሊሆን ይችላል። እና ምንድን ነው እዚህ ጋር ለምንድን ነው አንዱ ናችሁ አንድ ዩናይት ናችሁ የማትታገሉት? አትሎንጋስ ዋናው ኮሩ ጽንተ እንትናችሁ አላማችሁ አማራን ከጥፋት ለመታደግ እስከሆነ ድረስ የሚል ናቸው። እነዚህን ሶስት ጥያቄዎች አይ ሆፕ ሳታ ጃምፕ ሳታደርጊ እንደምትመልሽልኝ ተስፋ አደርጋለሁ። በመቶ አለቃ መስፍን ለተሰጠኝ እድል አመሰግናለሁ። በጣም አመሰግናለሁ ወንድማችን አሸብር። እንግዲህ የታችን ሊዲያ መልሱን አጠራርግሽ እንድታስቀምጭልን በትህትና እጠይቃለሁ። ኦኬ
እንግዲህ ብዙዎቹን ጥያቄዎች ያነሳቸውን አንተው መልሰህ ደግሞ መልሰሃቸዋል። ለምሳሌ የአማራው መደራጀት ከኢትዮጵያዊነት መራቅ አይሆንም ወይ? ብሎም ደግሞ ሌሎች አናሶች ማይኖሪቲስ ማለት ነው፣ ለነሱ አማራው ከለላ ሊሆን ነው እንጂ የሚገባው? ይሄንን በማድረግ በወያኔ ወጥመድ መግባት ነው ብለሃል። እንግዲህ አማራው ጥላ እንዲሆን ከሆነ የተፈለገው ራሱን ሳያድን እንዴት ጥላ ይሆናል? አማራ ራሱ ላይ የተቃጣበትን ይሄን አደገኛ የሆነ የህወሀት የዘር ማጥፋት አዋጅ ሳይታደገው ራሱን ሳያድን እንዴት ነው ሌሎችን ሊያድን የሚችለው? ማጂካል የሆነ ነገር አማራው ማድረግ እንደሚችል ተደርጎ ብዙ ጊዜ ይነገራል። እርግጥ በታሪክ በጣም ብዙ እንደዛ እንደ ማጂክ የሚመስሉ ተጋድሎች አሉን የምንኮራባቸው። ግን ሪያሊስቲክ ሆነን የምናየው ከሆነ አማራው እንኳን ለሌላው ለመቆም ቀርቶ ራሱን ለመከላከል የማይችልበት ሁኔታ ውስጥ ገብቷል። እንደ አንድ ትልቅ ህዝብ ማለትም ማጆሪቲ ህዝብ አማራ የሚገባው ቦታ ላይ አይደለም ያለው። አማራ የሚደርስበት ግፍ የሚደርስበት የታቀደበት ጥፋት እንኳን ለሌላው ለራሱ የሚያስቆመው አይደለም። ሌላ 5 ዓመት ብንጨምርበት የአማራው ታሪክ በጣም በጣም አሳዛኝ ሁኔታ ላይ እየደረሰ ይመጣል። እስካሁንም የደረስንበት መጽሐፉን ያነበብከውን መጽሐፍ በጣም በቅርበ ስለማውቀው ያሉበትም ብዙ ፋክቶች አግኝተሃል። ይሄ ሁሉ ጥፋት እየደረሰብን በዘራችሁ መደራጀት በወያኔ ቅዱስ መግባት ነው ማለት ያስቃል ሁሉ። ምክንያቱም ኢትዮጵያ ውስጥ ያለ ዛሬ አናሳም በለው ጥቂት ግሩፖች የምትላቸው ብሔር ብሔረሰቦች በሙሉ ጠንካራ የራሳቸው የሆነ ፓርቲዎች መስርተዋል። የራሳቸው የሆነው ባህልና ወጋቸው እንዲከበርላቸው በተሻለ መንገድ በጣም ብዙ ቦታ አግኝተው የተቀመጡ አሉ። እርግጥ ነው እንዳልከው አንተም እንደ ጉራጌ ማህበረሰብ ያለ አሉ የነፍጠኛ እንትናችሁ በሚባል የሚደርስበት ግፍ ይኖር ይሆናል። ግን ለጉራጌም ሆነ ለሶማሌም ሆነ ለኦሮሞ መድረስ የምንችለው መጀመሪያ እኛ ስንድንና ህልውናችን ስንታደገው ብቻ ነው። የደረሰብንን ጥፋት እንዳነበብከው ከመጽሐፉም እንደምታገኘው እውነታ እንዲህ ነው የሚባል አይደለም። እንዳልከው የሚታመንም አይደለም። ለማመን ራሱ የሚያስቸግር ነው። ትንሽ ፊክሽንም ይመስላል። ግን ያ ነው የደረሰብን። እኛ በኢትዮጵያ ውስጥ የሚደርስብን ያለው ይሄ ነው። ስለዚህ መደራጀታችን በፍጹም ወያኔ ባስቀመጠልን ቦይ መፍሰስ አይደለም። ለወያኔም ደግሞ እኛ ከተነሳና ይሄን ብሔርተኝነት ካቀጣጠል ነው ጀምሮ ትልቅ ራስ ምታት ሆኗል። በአጭር ጊዜ ውስጥ ደግሞ እየሆነ ያለውን እያየን ያለ ነው። እስከ መጨረሻም እስከ ውድቀታቸውም ደግሞ የምንከታተለው ይሆናል። ወያኔ የሚወድቅ ከሆነ የሚወድቀው በዚህ በአማራ ብሔርተኝነት ነው ብዬ አምናለሁ። ስለዚህ የእኛ መደራጀት አስፈላጊ ነው። ኢትዮጵያን እንደ ለማዳን ራሱ የአማራው መነሳት የአማራው መጠናከር በጣም በጣም አስፈላጊ ነው። አንድ ትልቅ ማጆሪቲ የምትለው ህዝብ በአንድ ሀገር ውስጥ ተዳክሟል ማለት ያቺ ሀገር እየፈረሰች ነው ማለት ነው። ስለዚህ የአማራው መጠናከር ወሳኝ ነው ለኢትዮጵያ የወደፊት ጉዞዋ። አንድ ሆና እንደ ሀገር መቀጠል ካለባት ኢትዮጵያ አማራው መደራጀቱ የግድ ነው። የሚጠቅም እንጂ ደግሞ የሚጎዳ አይሆንም በፍጹም። ከዛ ባለፈ አንዳንድ ጸረ አማሮች የሚተቹትን ትችቶች ነግረኸኛል። ኢንክሉዲንግ እና አብርሃ ደስታን ጠቅሰሃል። እንግዲህ ለአንድ ስርዓት ስታሰጋው ነው የሚወረወርብህን የሚወረውረው። የአማራው ብሔርተኝነት በጣም አስግቶታል። ህወሀትን ከትላልቅ ባለስልጣኖቹ አንስቶ እስከ ጎንደር ድረስ እየሄዱ ታቦት እያያዘ ሁሉ የሚያስለምናቸው ይሄ የአማራው ህብረተሰብ መጆሪቲው የሚባለው የኢትዮጵያ አንዱ እና ትልቁ ከሚባለው ብሔረሰብ በደሩ ተደራጅቶ ቆመ ማለት የእነሱ ግብአተ መሬት ነው። ምክንያቱም የእነሱ መደራጀት የነበረው ይሄንን ህዝብ በጠላትነት በመፈረጅና
ሌሎችንም አብረው አሰልፈው በእነሱ እምነት ውስጥ ያሉ አማራውን በመክሰስ 25 ዓመት በዘራችን በባህላችን ላይ በኢኮኖሚው በታሪክ ቅርታችን ላይ አማራ ነካው ሰራው የተባለ ነገር ላይ ሁሉ ሲዘመትበት ነው የኖረው እና አሁን ይሄ ያሰጋቸው የኛ መነሳት ስለሆነ አማራውን ለማኮላሸት ጀሌዎቻቸው በእኛ ላይ ብዙ አይነት ስም ያወጣሉ እና ለኔ በራሴ ኤክስፕላኔሽን ምነግርህ እና አብርሃ ደስታ የወያኔ ተቃዋሚዎች አይደሉም እና አብርሃ ደስታ ትግሬ በደንብ አልተጠቀመም ብለው የሚያምኑ ሰዎች ናቸው። ህወሓት ሊጠቅመን የሚገባውን ያህል አልጠቀመንም ብለው የተነሱ ናቸው አረናዎች በእኔ ዴፊኒሽን እና እኔ በማበጥረው ንገሪኝ ካልከኝ። ምክንያቱም በብዙ እስካሁን ድረስ በምሰማቸው ከነሱ በሚወጡ የሚሰጡት ቃለ መጠይቅ ስለ ኢትዮጵያ ሉዓላዊነቷን ወይ የእያንዳንዱን ህዝብ እኩልነት ባስከበረ መንገድ የሚነገሩ ምን ብለው ከላይ የተቀባቡ ነገሮች ይናገራሉ። ወደ ውስጥ ግን ስትገፋ ለምሳሌ እንደ ወልቃይት ጠገዴ አይነቱ ኬስ ስታነሳ በአማራውን ጨርሰው መቃብር አድርገሃት ያችን ስፍራ ወደ ትግሬ ተከለለችን ቦታ ይሄን መጠየቅ የማይረባ ጥያቄ ነው የሚልህን ሰው ለአማራ በጎ ይናገራል ወይስ ለአማራ መጠናከር ደስ ይለዋል ብዬ አላስብም። ሊሰጋም ደግሞ ይገባዋል። ምክንያቱም የአማራው መጠናከር እንዳልኩት ኢትዮጵያን ያድናታል፣ ጠባቦችን ደግሞ እያጠፋቸው ይሄዳል ማለት ነው። ምክንያቱም አንድ ማጆሪቲ የሆነ ህዝብ በሰፓራቲስትነት መነሳት አይችልም። ኢትዮጵያን ጥላችሁ ትሄዳላችሁ ወይ ምናምን የተባለ ጥያቄ አለ። እኛ ኢትዮጵያ ለአማራው እንግዲህ አይደንቲቲው የለም እስከሚሉ በልሂቃኖች እንኳን ተምረዋል በሚባሉ በምሁራኖች መድረኩን በተቆጣጠሩ ሰዎች እንኳን አማራ የለም እስከሚል ድረስ እስኪደርሱ ድረስ በኢትዮጵያዊነት ውስጥ የጠፋን ሰዎች ነን። ኢትዮጵያ ደግሞ ስንል አማራ ማለታችን አለ። ኢትዮጵያ ስንል ኢትዮጵያ ሁላችንም እናቃት ኢትዮጵያ እና ለምንድን ነው ልሂቃኖች ሁሉ ይሄን ተነስተው ምሁራኖች ሁሉ ይሄን የሚሉበት ምክንያት የአማራው ኦልሞስት ዲዞልቭ አድርገናል ወደ ኢትዮጵያዊነት። ያ ግን እያደረገን ያለው በተለይ ባለፈው 30 ዓመት ውስጥ በዘራቸው ለሚደራጁ ግሩፖች ለተደራጁ ከወያኔም ጋር ለመጡ ከዛም በኋላ ስፍራውን እያገኙ የተጠናከሩ የሆኑ ግሩፖች እንግዲህ በሙሉ ማለት በሚችልበት ሁኔታ ሰፓራቲስቶች ናቸው። የመገንጠል አጀንዳ ይዘው የመጡ ናቸው። ከነ እንግዲህ ይህንን ስል እነ ኦነግን ሁሉ ይዤ ነው የምናገረው። በሰፓራቲስት አጀንዳ ይዘህ አንድ ህዝብ ትልቅ ማጆሪቲ ሆኖ ራሱ ያንን አጀንዳ አይይዝም። በየትም ሀገር ብዙ ጊዜ ማይኖሪቲዎች ናቸው ያንን አይነት ፖለቲካ ሲያካሂዱ የሚታየው። እዚህ ጋር ግን የምናየው ሰፓራቲስት ሆነን የመጡት ከማን ነው የሚገነጠሉት? ከማን ላይ ነው የሚሄዱት? ከአማራው ላይ እኮ ነው እንሂድ የሚባለው። ያው እኔ አልፈልግም የሚባለው ዞሮ ዞሮ ሁሉም ኮመን ኤነሚው አማራ ነው። ስለዚህ አማራውን እንግዲህ ፕላን ኤ ፕላን ቢ የምናወጣ ከሆነ አማራውን ጥለውት የሚሄዱ ከሆነ አማራው እኮ ከነሱ ላይ እነሱ ራሳቸውን በመገንጠል ይገነጠላል ማለት ነው፣ ቢወድም ባይወድም። ስለዚህ ይሄ የሚያጋጥመው አደጋ ከሆነ አማራውም አይኑን አሽቶ መግለጥ መቻል አለበት፣ እየሆነ ያለው ማየት መቻል አለበት። ሌላው ያልከው ኢትዮጵያ ውስጥ ስላሉ ስለ ሌሎችም ብሔሮች እንደገናም የኢትዮጵያን የወደፊት አንድነት እንዴት ነው የምናጠናክረው የሚባል ነገር አለ። እኔ አሁን እዚህ ጋር የምናገረው ያለውን ሁኔታ እኔ በማየውና ከራሴ ፐርስፔክቲቭ ነው ማስቀምጠው እና ለሁላችሁም ደግሞ የምለው አንድ ጊዜ ከፍቅራችን በጣም የአንድነታችን ኢትዮጵያዊነታችን የምንወደው ፍቅራችን ወጥተን ሪያሊቲውን ለማየት እንሞክር። ኢትዮጵያ በእኔ ዴፊኒሽን የፈረሰች ሀገር ነች። አሁን ኢትዮጵያ ውስጥ 11 የሚሆኑ ባለስልጣናት ፕሬዚደንቶች አሉ። ወደ 11 የሚሆን ባንዲራ አላት ኢትዮጵያ። እያንዳንዱ ሰው በዛ አካባቢ ያለ ሰው ሄደ ስታነጋግር ራሱን አይደንቲፋይ የሚያደርገው ከዛ ባንዲራና ከዛ ብሔር ከሚገዛው ወይም ደግሞ ራሳቸውን አላይን ከሚያደርጉበት ድርጅት የወጣውን ዴፊኒሽን ነው ያዙት። ስለዚህ ኢትዮጵያ ለኔ የፈረሰች ሀገር ሆና ግን በቀኝ ግዛት ትይዛለች። ከትግራይ በወጡ ህወሓት በሚባለው
سرعات لاي بتكمد أو بارتي بك إني قذات وستيالتش يفرسة شاقرنش هين إنه ما بزوج زي ما يتم ما نفلقه هينه وناتو قليانو مكنياتهم سلا عند الناس لما ورات نفلقنا أو بسمونه من منايو سنوت أجن سبايا تنزلنا من نوت أو باندي رايزلنا من نوت أو كلها تنمي يزلنا بنو يراسا تشجانت لا يزلنا كنا عند جانت لا وستنا إن لا لأن هي وشتنا አዲስ አይደንቲቲ ወጭ የዛሬ 30 አመት 40 አመት የተፈጠረው አይደንቲቲ የኔ አይደንቲቲ ነው ብሎ ሰው የራሴ የስንት ዘመን ታሪክ ያላትን ኢትዮጵያ ባንዲራችንን ትተን በብዙ ባንዲራዎች ነው የምንታወቀው በብዙ ባንዲራዎች ነው ራሳችንን እያስተዋወቅን ያለ ነው ስለዚህ እነዚህ ትንንሽ ሀገሮች ኢን ሜኪንግ እየተሰሩ ያሉት ትንንሽ ሀገሮች አሉ ልጆች እየተወለዱ እያደጉ ነው ይሄንን እየቀሰሙ ስለዚህ አንድነት የሚባለው ነገር አሁን ራሱን አምጥቶ እዚህ ጋር ለመከራከር እኛ እዚህ ጋር ኢትዮጵያኒዝም አለ በሰዎች ውስጥ ያንን አይዋለው ግን ከዛ ባለፈ ኢን ሪያሊቲ ያለብትልኝ እኔ ከፓስፖርታችን ውጪ የለም እዚህ ጋር የሶማሌ ፕሬዝዳንት አለ እዚህ ጋር የኦሮሞ አለ እዚህ ጋር የአማራው አለ ኢትዮጵያን ህወሓት ከፋፍሎ ጨርሷታል ግን ለራሱ ጥቅም ሲል በአንድ ማሰሪያ ስሮ እየገዛት ነው ያለው ስለዚህ እነሱም እኮ ማስፈራሪያ አምጥተውልናል አሁን ይሄ ያመጽ ከቀጠለ በዚህ ከቀጠላችሁ እኛ ከሄድን ኢትዮጵያ ምን ትሆናለች የሚባል ሁሉ እንትን አምጥተዋል አሁን መላምት ምክንያቱም እኛው አስረን ብንገዛች ይሻላል ነው እንትኑ ተገልብጦ ከተነበበ ስለዚህ አደጋ ላይ አማራው አደጋ ላይ የሚያስቀምጠው የኢትዮጵያ አንድነት የለውም ሲጀመር ግን በርግጠኝነት መናገር የምችለው አማራው ሲጠናከር የኢትዮጵያ አንድነት ይጠናከራል ይያምናለሁ ካለውም የህዝብ ብዛትም በተነሳ ማጆሪቲ ፓርቲ ከመሆኑ የተነሳ እንዳልከው ቀድም በውስጥም ደሞ አቅፎ ብዙ የሚይዛቸው ማህበረሰቦች ስላሉት ማለት ነው። ከዛ ውጪ የጠየከኝ ጥያቄዎች በየነ ሚዲያ ለምን አትወዱትም ያንን ለምን አትወዱም የሚባል ነገር አለ። እንግዲህ እኛ ህወሓት ይውረድ ምንለው የስልጣን ልውውጥ እናድርግ ግን በአንድ በዛ ባለው አይነት አስተሳሰብን ቀጥል ይያልን ያደን አይመስለኝ ህወሓትን ማውረድ ምን ፈልገው እነተኛ ዲሞክራሲን በኢትዮጵያ ውስጥ ለማስፈን ነው አይደለም እንግዲህ የሁላችንም ምኞት ኢትዮጵያ ነጻ ሆና የወጣን የገባን የፈለግነውን ሰርተን ሰው በዘሩ ሳይታደን ሰው በችሎታው እና ዲሞክራሲ በሆነ መንገድ ራሱን ያሰለጠነ ወደሚፈልግበት ቦታ እንዲደርስ ነው ስለዚህ ያንን ከሆነ ምናደርገው እኛ ራሱ እዚህ ጋር ልንለማመደው የሚገባ አንድ ነገር አለ አንድ ድርጅት የሚሆን አንድ ህዝብ ወይም አንድ ግሩፕ አንድ ነገር በራሱ አጀንዳ ለክቶት ለኔ አይስማማኝም ካለ it's part of you know የዲሞክራሲ ፕሮሰስም የዲሞክራሲ ዲሞክራቲክ የሆነ ወይም ዲሞክራሲን እንፈልጋለን የሚሉ ህዝቦች ሊቀበሉት የሚገባ ነው ይሄንን ካልተቀበልሽ ወያኔዎች እንደምል ከኛ ጋር ካልሆናችሁ ሻቢያ ነህ እዚህ ደግሞ ስትመጣ እዚህ ካልደገፋችሁ ወያኔ ነህ ስለዚህ ቤት አማራ ወያኔ ነው ዋይ ይሄ ራሱ የሚሰራ አይደለም እና አንዳንድ ጊዜ ነገሮችን ትንሽ ገፋ አድርገን አበጥረን ማየት መቻል አለብን እኔ ከኔ ጋር ካልሆንሽ ወያኔ ነሽ ምንል ከሆነ የወያኔ ግልባጮች ነን እኛ ራሱ ማለት ነው ዳያስፖራ ወያኔዎች ማለት ነው ምን ሆነው ግን ያ አይደለም የኛ ፍላጎት ነጻነት ነው ምንል ከሆነ የሰዎች ነጻነት እዚህ ጋር መለማመድ መቻል አለብን ዲሞክራሲክ የሆነ ኦፕን የሆነ ዳያሎግ እዚህ ጋር ሳይኖር ነገ ኢትዮጵያ ውስጥ ገብተን የምናመጣው ዲሞክራሲ የለም ያልተለማመድ ነው ነገር አናመጣም ብዬ ስለማስብ ነው ከዛ ባለፈ ደግሞ ስለዚህ ይሄንን ስለሚዲያ ያነሳህልኝ በዚህ ነው የምዘጋው ከሞላ ቀደል እንግዲህ ጥያቄህን መልሻለሁ ብዬ አስባለሁ። በጣም አመሰግናለሁ እህታችን ሊዲያ ወደሚቀጥሉት አድማጭ ሄዳለሁ። ቀጥሉት አድማጭ አሁንም ከቬጋስ። በጣም አመሰግናለሁ እህታችን ሊዲያ ወደሚቀጥሉት አድማጭ ሄዳለሁ። ቀጥሉት አድማጭ አሁንም ከቬጋስ 5197 ኦኬ ታንክ ዩ ሰላም ብያለሁ። በዛም ታንክ ዩ ስለድሉ እንግዲህ እንግዳችንንም ሰላም ብያለሁ። ቀጥታ ወደ ጥያቄው ልሂድ። ግን ጥያቄውን ከማቅረብ በፊት አንዳንድ እንደ መግቢያው አሁን የሰማነው ቤት አማራ አደረጃጀትን ሙሉ በሙሉ ደግፋለሁ እኔ
በፊትም አማራው ብደራጅ ጥሩ ነው ብዬ እናን አማራ ከሆነ ሰው ወይም ሰዎች ጋር የሚያምን ሰው ነኝ እና አማራ አሁን እሷም እህታችን አሁን ባቀረበችው መልክ ተነጥለው በአማርነቱ ጥቃት እየተደረሰበት ነው። ስለዚህ ይህንን ጥቃት ለመከላከል መደራጀት ተፈጥሯዊም ነው መብትም ነው እንደውም ግዴታ ነው የራስን መከላከል። በዚህ የሚከራከር ሰው ያለ አይመስለኝም። እንግዲህ እንዳልኩኝ እኔ እንደዚህ አይነት ይሄ አማራ ማንነት የአማራን ስነ ልቦና ያለው ድርጅት ይህንን ህብረተሰብ በጣም ሰፊ የሆነ ህብረተሰብን የሚወክል ድርጅት አለመኖሩ ትክክል አይደለም ብዬ አምናለሁ። በፊትም አሁንም መደራጀት አለበት፣ ያ ድርጅት መኖር አለበት። ነገር ግን ወደ ቤተ አማራ ወደዚህ በቅርብ ስንመጣ እያየውን ያለ ነው፣ እኔም ጨምሮ እያሰብን ባለነው መልክ እየሄደ አይመስለኝም። ለምን ተደራጃችሁ፣ እንዴት ተደራጃችሁ የምለውን ነገር እኔ አልጠይቅም፣ አምንበታለሁና። ግን ከተደራጁ በኋላ ወይ ደግሞ ወደዚህ ወደ ሶሻል ሚዲያ ከመጡና ቤተ አማራ ነን ብለው እንግስካስ ከጀምሩ በኋላ እየሄዳችሁበት ያለው መንገድ በጣም የሚያስፈራ ነገር ነው። እኔ በበኩሌ እንደዛ ነው ፊልም የሚያደርገው። ምክንያቱም እዚህ ጋር መጥቀስ ስላለው ጥያቄውን ከዛ ውስጥ ታገኛለሽ። ከተች በተቻለ መጠን ግን ጥያቄውን አድሬስ ለማድረግ ሞክራለሁ። ምንድን ነው አንደኛ በጣም የምታገሉት ወይ ደግሞ የምትገጽሱት ወይም የምታንቋሽሹት ሰዎችና ድርጅቶች ኢትዮጵያዊ ገጽታ ያላቸውን ድርጅት ነው አጥብቃችሁ የምትቃወሙት። ለምሳሌ ግንቦት ሰባትን መጥቀስ እንችላለን። ካሉት በጣም ውያንን ከደም ከአጥንታቸው ለረጅም ጊዜ የሚቃወሙት የምታገሉትን ሰዎች እንደነ ታማኝ በየነ በደምም የዚህ የአማራ ብሔረሰብ ነው ብለንኛ የምናስበውን ሰዎች እንደነ አበበ ገላ ሌሎችንም በደንብ ነው የምትቃወሙት። ይሄ ከምን የተነሳ ነው? ለምንድን ነው በዚህ መልክ መሄድ የፈለጋችሁት? እንደዚህ ለዛውም እኔ ቅርታ አድርግልኝና እንግዲህ ምናልባት አንቺ ካልኩሽ ባለመክበር አይደለም እና እንዲህ መቼኝ ብዬ ነው። የአንቺ ፌስቡክ እከታተላለሁ። ኢቭን አንቺ ራስሽ የምጽፋቸው ነገሮች ኢቭን ግንቦት ሰባትን በስሙ አይደለም የምትጠሪው፣ ግንቦት ዜሮ ብለሽ ነው የምጽፊው። እንግዲህ ግንብ ማነው ግም ቦት ማለት ባዶ የሆነ ቦት የሚሸት ቦት አድርገሽ ነው የምጽፊው ሁሌ። አንድ ይሄ እንደገና ደግሞ አንድ ቀን ምንድን ነው ያልሽው፣ ዶክተር ብርሃኑ ነጋ አስመራ አልሄደም ለንደን ላይ ሆቴል ተከራይቶ ነው ያለው ብለሽ ጽሑፍ ጽፈሻል። እንግዲህ አንቺ የጠቀስሽውን ነው። ከዛ ወደዚህም ስንመጣ እዚሁ በሂብር ሬዲዮ ቀርቦ የተናገረው የዚህ የቤተ አማራ እንቅስቃሴ ምክትል ሊቀመንበር የተባለው ወጣት መስፍን በዘዘው ምንድን ነው ያለው፣ እስከ መቼ ነው የምትሄዱት? እስኬት ነው የምትሄዱት? ፍላጎታችሁ ምንድን ነው ተብሎ ሲጠየቅ በንግግሮቹ ውስጥ የራሳችን መንግስት እስከ ማቋቋም ነው፣ ምክንያቱም ኢትዮጵያ ጨቁነናለች፣ ኢትዮጵያ ውስጥ ተጨቁነናል፣ እኛ ሁሌ ኢትዮጵያ ኢትዮጵያ እያልን ሁሉም ይኩረኩመናል ከምል እንደውም የራሳችን ግዛት እስከ ማቋቋም የሚል አይነት ንግግር እያመጣ ነው። ሰው የኔ ጥያቄውን በጭሩ እንደዚህ ይዛችሁ በጣም በሚያስፈራ መልክ ኢቭን ከዚህ ማህበረሰብ የወጡትንም ሰዎች ውያኔም በደንብ ከሚቃወሙ ከምታወቁ ሰዎች ጋር እንደዚህ አይነት ጥላቻ ግብግብ ውስጥ መግባታችሁ ለምንድን ነው? ይሄ ነገር ያዋጣል ብላችሁ ታስባላችሁ ወይ? በጣም በሚያስፈራ መልክ አጥብቃችሁ ዘርን በደም በዚህ በ2016 ይሄ እንግዲህ 17ኛው ወይ 18ኛው ክፍለ ዘመን አለ ወይ ደግሞ 1960ዎቹ አይደለም፣ ይሄ 2016 ነው። 2016 ራስን ለመከላከል በመደራጀት ይሄ መብት ማንንም ያምናል። ግን ከዛ አልፋችሁ እናንተን የተቃወሙን በሙሉ ለማጥፋት ስም ለማጥፋት እንደገና ደግሞ በማንቋሸሽ በሚያስጠላ መልክ መሄዳችሁ ለምንድን ነው? አንድ ይሄ ነው። ሁለተኛ ደግሞ ያንኑ ያነሳሁትን ጥያቄ ላዞርና እንደገና እውነት ዶክተር ብርሃኑ ነጋ ለንደን ነው እንዲህ ያለው? ለምንድን ነው ያንን ፑብሊክሊ የጻፍሽው? ያን ነገር እስቲ ቤት እዚህ በአጋጣሚ ስላገኘሁሽ ነው ያኛውን ግልጽ ብታደርግልናለሁ። አመሰግናለሁ።
ታንኪዩ። እሺ ወንድማችን በጣም አመሰግናለሁ። እንግዲህ አጋጣሚ ስላገኛ ሳይሆን ስራ ቀጥተህ እንደጠበቅከት ነው የሰማው። ማንኛውም ተሳክቶልሃል። እሺ የታችን ወደ መልሱ እንሂድ። ኦኬ በመጀመሪያ የአማራው እንደ አንድ ትልቅ ህዝብ እንደመሆኑ መጠን የሀገሪቷ ትልቁ ብሔር እንደመሆኑ መጠን መደራጀቱን ጥያቄ ውስጥ አለመክተትህ ላመሰግን እወዳለሁ። ትክክለኛው አስተሳሰብ ሊሆን የሚገባው ያ ነው። ሊደራጅ ነበር የሚገባው። እንዲያውም እንዳልከው ረፍዶበታል። ከዛ ውጪ እንግዲህ የጠቀስካቸው ነገሮች ወያኔን በጣም የሚጠሉ ሰዎችን ወይም ድርጅቶችን ለምን ትነቅፋላችሁ ወይም ደግሞ በጠበቀ ሁኔታ ሂስ ትሰጧቸዋላችሁ የሚል ነው ጥያቄ እስከተረዳሁት። አንድ ነገር አለ። ወያኔን በመጥላት ብቻ የግዴታ አንድ ኮመን አጀንዳ አለ ማለት አይደለም ከአንድ ሰው ጋር ወይ ደግሞ አንድ ድርጅት ወያኔን አጥብቆ ይጠላል ማለት ለኔ በጎ አስቧል ማለት አይደለም። እሱ በራሱ ወያኔ መውረድ ያምንበታል። የወያኔን ጭካኔ እና ኢሰብአዊ የሆነ አገዛዝ ይቃወመዋል። በዛ አንድ ልንሆን እንችላለን። ወደ ውስጥ ግን በአጀንዳ ደረጃ ወርደን ግን ስናየው ብዙ የማንገናኝበት ለኔም ለራሴ ሳየው ለህዝቤና ለራሴ ከሚጠቅመኝ ልቅ የሚጎዳኝ ነገር ላገኝበት እችላለሁ። ስለዚህ በግድ ወያኔን የተቃወመን ሁሉ እናጨብጭብለት ማለት ለዚህ ትውልድ ትልቅ አደጋ አለበት። ይሄ ትውልድ አገሩን ለማዳን የሚፈልግ ከሆነ በእውነት በጣም በብዙ መንገድ እኮራበታለሁ። ከመጣንበት ቦታና ካጣናቸው አባቶች በኋላ ኦልሞስትም ደግሞ ሀገራችን ከመፍረሷ ማግስት ያለን ልጆች አገራችን ለማዳን የምናደርገው ርብርቦችን በጣም ነው ማደንቀው፣ በጣም ነው የምነካበት። ግን አት ዘ ሴም ታይም አንድ ፌል የምናደርገው ይሄ የራሴን ጀኔሬሽን ይዞ ለመናገር ንቃታችን በጣም አንዳንድ ጊዜ በፖለቲካው ዓለም ውስጥ ያንሳል። ከስልሳዎቹ ጋር ለምሳሌ አሁን ስልሳ ውስጥ የነበሩ ልጆችን በንቃት ደረጃ ካየነው በጣም ከኛ ይሄዳሉ። ብዙውን ነገር ለማብራራት ወይዘር ዛሬ ብንስማማበትም ባንስማማበትም ስለሆነ እኔ እዚህ ጋር ማለት የምፈልገው እንደ አንድ ትውልድ ሁል ጊዜም በእኛ መሀል የምናገረው የግብፅን ወጣት ይዩት። የግብፅ ወጣት ወጥቶ ስንት ወር ሙሉ ሞግቶ አገሩን ወደ አንድ መንገድ ለማስኬድ በጣም ሞግቷል። ለአንተ ነው የምቆመው የሚለውን ሰው ሁሉ መሞገት ነበረበት። ካልተስማማው ደግሞ የስ ከኔ ለእኔ ሀሳብ አለ፣ ጥሩ የምትለውን አቅርበህልኛል፣ በቂ አይደለህም ማለት ይችላል። አንድ ህዝብ ኃይልና ጉልበት የህዝብ ነው እንጂ አንድ ድርጅት ላይ አልቲሜት የሆነ መፍትሄ ያመጣልናል ብለን ወላ ግንቦት ሰባት ይሁን ማንም ይሁን እንደዛ አድርገን የምናስቀምጠው ነገር ለራሳችን ለወደፊት አደጋ አለው። እኛንን ትግሉን መምራት ያለብን እኛንን። ሬቮሉሽን የሚመጣም ከሆነ ሬቮሉሽኑን ማኒቨር ማድረግ ያለብን እኛንን እንጂ ሁለት ሰዎች ከላይ ቁጭ አሉ ወይ ሶስት ሰዎች ተደራጅተው የመጡ ሰዎች ሊሆን አይገባም። ኢትዮጵያን ማዳን የምንፈልግ ከሆነ የህዝብ ኃይል መልመድ አለብን። ወደፊትም ቢሆን በሚሊተሪም በምንም ደረጃ ውስጥ የህዝብ ማድረግ ነው ያለብን እነዚህን ተቋሞች። እና ትልቁን ትምህርት ብንወስድ ብዬ ማስበው ከግብፅ ወጣት እንማር። አይምሯችንን ትንሽ አሁን ከሰው ደጋፊነት በወጣ ይሄንን ነገር ስደግፈው ብዙ ጥያቄ ልጠይቀው ይገባል። ቁጭ ብሎ መልሶልኝ ያ ጥያቄ ካላረከኝ ልቃወመው እችላለሁ። ሊመልስልኝም ግዴታ አለበት። እኔ በራሴ ኤክስፒሪየንስ የሚመለሱ ጥያቄዎች አላየውም። ቶሎ የሚዘጋው ወያኔ ነህ በሚል ነው የሚዘጋው። ወይ ጥቅማችን በዚህ በኩል ከኔ አንጻር ወይ ከኔ ህዝብ አንጻር ይሄ ነገር እንዴት ነው ስትል አንድ ነገር ላይ ተለጥፎበት ትባረራለህ። ይሄ የዲሞክራሲ ይሄ ድርጅት እንደዚህ አይነት ስብስቦች ዲሞክራሲን ያመጡልናል ብዬ አላምንም። ስለዚህ እኔ ማምነው ቁጭ ብሎ የሚጠይቅን ህዝብ ለእያንዳንዱ ጥያቄ የሚያረካኝ መልስ እስካላገኘው ድረስ ትግል መቀጠል አለበት። እዛ ጋር እስከምንደርስ ድረስ ደግሞ ሁላችንም መሞገት አለብን። ጥያቄዎቻችንም ወደፊት መምጣት አለባቸው። ስለዚህ ምዘጋው ይሄንን ጥያቄ ወያኔን የተቃወመ ሁሉ ለኢትዮጵያ መልካም አሰበ ማለት አይደለም። የወያኔን ካባ ሶልቆ የወያኔን የመሰለ ሌላ ካባ ለብሶ ሊመጣ የሚችል ሊኖር እንደሚችል ማሰብ አለብን።
እና በዚሁ ባለ እንግዲህ አንተም ባየኸው በምንጽፈው በምንመላለሰው ነገሮች መሀል ብዙ ነገር ይባላል። ሄትድ የሆነ አርጊመንት ይኖራሉ። ወዘር እኔ ዜሮ አልኩት አንድ ኢት ደዝንት ማተር አት ዘ ኤንድ ኦፍ ዘ ዴይ ዜሮ አይደለም ከተባለ አንድ አድርጎ ማሳየት መቻል ለእኔ ግዴታው ነው። የአንድ ድርጅት እስካሁን ድረስ የማውቀው 7-8 ዓመት ምንም ነገር ስላላየው ዜሮ ነው ማለት እችላለሁ፣ በራሴ ማለት ነው። ዌዘር ኢትስ ዜሮ ኦር ናት አይደለንም አንድ ነን ከተባለ አንድ ሆኖ ማየት መቻል አለብን ማለት ነው። እንደ ህዝብ አገራችን አሁን ያለችበት ሁኔታ ኦሮሞ ተነስቷል፣ አብዮት አቀጣጥሏል፣ በየቀኑ እየሞተ እየተገደለ ወደ ኋላ አላለም፣ በባዶ እጁ እየወጣ የሚሞት ህዝብ ነው። አማራው ተነስቷል፣ እየታገለ ነው ያለው፣ እየወደቀም እየጣለም አለ። ብዙም ደግሞ ጥቃት በበረታ መንገድ ተከፍቶበት አለ። በዚህ ጊዜ ላይ ይሄንን አመቺ ጊዜ ያልተጠቀመ ድርጅት መቼ ሊመጣ ይችላል ብዬ ለማሰብ በራሴ በአንድ ጤነኛ አይምሮ ያለው ሰው ይሄንን ኳስችን ማድረግ አለበት። if not today ዛሬ ካልተመጣ በዚህ ኬኦስ መሃል ሾልከው ያልገባ በዚህ ኬኦስ መሃል የራሱን ኃይል አስርጎ አስገብቶ መርዳት ካልቻለና ወደ ስልጣን እነዚህን ሰዎችን ወደ ማውረድ ግስጋሴ ማረክ ካልተቻለ የት አሉ ብዬ ስለጠየቅኩ እንዴት ነው እኔ ስተተኛ መሆነው? በዚህ ስተተኛ እኔም ሊሆን አልችልም ወይ ወደር የቤተ አማራ ደጋፊዎችም ሊሆኑ አይችሉም። ሌላ ያልከው ምክትል ፕሬዚደንት መሳፍንት ባዘዘው በተናገረው ላይ ነው ያልከው የነጻ መንግስትነት። ይሄንን እንግዲህ አንተ የተረዳህበት መንገድ ይኖራል። እኔ በቅርበት ከማቅ ድረስ ደግሞ ልናገረው የምችለው ኢትዮጵያን አሁን ቁጭ ብለህ እስክሪፕቶ ካለጅ ላይ አስምርና ሳላት ኢትዮጵያ እያንዳንዱን ክፍለ ሀገር እየው። እነዛ ክፍለ ሀገሮች ያሉ ሰዎች ክፍለ ሀገርም አይባልም አሁን አይደል ክልል ነው። ክልል በየክልሉ ያለ ኦሮሞ ክልል አማራ ክልል ተብሎ በብሔሩ ተሰበጣጥሯል። እንዳልኩት ቅድም ደግሞ በብሔራቸው ተደራጅተው ከኛ በላይ 30-50 ዓመት ደግሞ የተጓዙ ሰዎች በሰፓራቲስት አጀንዳ ይዘው የተሳተፉ ናቸው። ለዛም ደግሞ ማሳየው ባንዲራው አለ፣ አይደንቲቲው ተፈጥሯል። ኦሮሚያ የሚባል ሀገር አለ እኮ አሁን ኢትዮጵያ ውስጥ። ኦሮሚያ ኮሚኒቲ እና ኢትዮጵያ ኮሚኒቲ ሁሉ ስትሏቸዋለሁ እኔ። ሶ እናንተ አንድነት ነን የምትሉ ሰዎች ዋትስ ዮር ኤክስፕላኔሽን? ለዚህ ኤክስፕላኔሽናችሁ ምንድን ነው? እንዴት ኦሮሞ ኢትዮጵያዊ አይደለም? ኢትዮጵያዊ ነው ከተባለ ለምንድን ነው ኦሮሞ ኮሚኒቲ ኢትዮጵያ ኮሚኒቲ የምትሉት? ይሄ እኮ በራሱ ቁጭ ብላችሁ የምትጽፉት የሚባለውን ነገር ብታዩ እኛ ራሱ በተቃዋሚ ጎራ የለም ሁሉ ማለት ይችላል ነው እዚህ ጋር ወደር በኢሳት ላይ ማምጡት በግንቦት ሰባት ማምጡት ልክ ወያኔ እንደሚሰራው የወያኔን አሰራር ተከትሎ የሚሰራ የወያኔ ባይ ፕሮዳክት ነው እዚህ ጋር ያለው። እንዴት ተብሎ ከተጠየቀ ኢትዮጵያን በድሮ ካርታ በድሮ አጠራሯ መጥራት መቻል አለብን። አንድነት ነን ካልን አሩሲ ውስጥ በተነሳ ችግር ጎንደርስ በተነሳ ችግር ልትለኝ ትችላለህ። አንድነት ነኝ ካልክ ኦሮሞ አማራ ኮንሶ ይያልክ እየጠራህ እየከፋፈልከኝ ልክ እንደ ወያኔ ግን እኔ አንድነት ነኝ ብትለኝ it doesn't make sense። እሱማ ኢሃድግም እንደዛ ነው። ኢሃድግ ብሎ ራሱን አዋቅሯል። ስለዚህ ተቃዋሚዎች እየሰራን ያለነው ምንድነው? የራሳችንን version of ኢሃድግ እያቋቋምን ነው። አንድ አጀንዳ ኖሮን አንድ እቺን ሀገር አንድ ለማድረግ በአንድ ቋንቋ ተግባብተን አንድን አሰራር ለማምጣት እየተጣራ አይደለም ያለው። ስለዚህ ይሄ አካሄዱ ራሱ በራሱ እኛም ላይ አደጋ ገና እንዳለ ስለሚያሳየን ይሄን ኳስቸር ማድረግ ይገባናልም አለብንም። ስለሆነ አማራው ሌሎች ከጎን ያሉ የራሳቸውን ባንዲራ ይዘው የራሳቸውን ሀገር እየመሰረቱ የሚንፋቀቁ ከሆነ ከጎኑ እነሱ ከላዩ ላይ በመገንጠላቸው ተገንጥሎ ቁጭ ይላል። ይሄን ለማሳየት ኤርትራ ስትገነጠል እኛ እንድትገነጠል አልፈልግም። የኤርትራ መገንጠል እንዳይሆን ብዙ ወንድሞቻችን ሞተዋል፣ አባቶቻችን ሞተዋል፣ ብዙ ደም ፈሶበታል። እና ግን ኤርትራን አላስቀራትም። አንፎርቹኔትሊ ኤርትራ ከሄደች በኋላ ኤርትራ በመሄዱ እኛ ባንፈልግም ተገነጠላለች ከኛ ላይ፣ እኛም ተገንጥለናል ከሷ ላይ። እሷ በመገንጠል እኛን ገንጥላናለች። ስለዚህ አማራው አሁንም ሌላው በመገንጠል ይገነጥለዋል።
ስለዚህ ይሄ ከሆነ የሚጠብቀን ደግሞ እኛ ማይናችንን ገልጸ ማየት መቻል አለብን። ይሄ ከሆነ ወደፊት እጣፈንታው ይቺ ሀገር ወደዛ የምትሄድ ከሆነ ሁሉም የራሴን ግዛት በራሴ ነው የሚል ከሆነ አማራውም ጎልብቶ የራሱን ክልል የራሱን ድንበር አስጠብቆ ይቀጥላል ማለት ነው። If things goes that way ነው በዛ መንገድ ይሄዳል ከተባለ ሌላ መንገድ የሚሄድ ከሆነ ደግሞ አማራው አሁንም ቢሆን ጎልብቶ ከራሱ አንጻር እንደ ትልቅ ህዝብ እንደመሆኑ ትልቁ ብሔር እንደመሆኑ የራሱ አጀንዳዎች ህዝቡ የኔ ብሔር ከኔ ብሔር አንጻር ጥቅሜ ማየት መቻል አለብኝ። ስለሆነ የአማራው መገንጠል አለ ወይ ደግሞ የራሳችን አስተዳደር አለ የሚባለው እውነት ለመናገር አማራው እኮ ዛሬ ኢትዮጵያ ውስጥ ሁሉም እኮ ራሱን እያስተዳደረ ነው ያለው። የትግራይ አስተዳደር አለ፣ የኦሮሞ አስተዳደር አለ፣ አማራም አስተዳደር አለ። በአማራም ባይሆን የሚተዳደረው አስተዳደሮች እኮ ተብሎ ያ ቨርዥን አለ። ስለዚህ ለምን እንደሚያስደነግጠን አልገባኝም። እናየዋለን እየሆነ ያለውን ኢትዮጵያ ውስጥ ወይስ አናየውም? ምናየው ከሆነ ይሄ እኛ የምንፈራው ነገር ኦልሬዲ ከሆኗል፣ በስራ ላይ ውሏል። ቅድም እንዳልኩት ግን አንድ ጌታ ነው ያለን፣ አንድ ቀኝ ግዢ ይዞናል ማለት ነው። እኛ በዛ ስር አለን እንጂ ኢትዮጵያ ተከፋፍላ ከአማራ ክልል ነተህ የምትወጣው መኪና አማራ ክልል እያለ ነው የሚሄደው። አይ ቲንክ ያን ቀን እኮ ነው ኢትዮጵያ የፈረሰችው። እኔ በኢትዮጵያ ውስጥ ኢትዮጵያ የሚል ታርጋ ይዤ መዞር ሲገባኝ አማራ ተብሎ ነው የምወጣው። ከኦሮሞ የሚወጣውም ኦሮሞ ታፔላ ተለጥፎብን ነው የምንወጣው። ስለዚህ ኤትኒክ አፓርታይድ ኤትኒክ ፌዴራሊዝሙ ወደዚህ ደርሷል። ካንሽስነሱም መጥቷል። ሰውም ራሱን አይደንቲፋይ የሚያደርግበት የራሱ የሆነ እንትን አለው፣ የሚገልጽበት ራሱን ነገሮች አሉት። ስለዚህ እዚህ ጋር አማራ ቅድም እንዳልኩት የሚያፈርሰው አንድነት የለም፣ ያለም አንድነት የለም። መነጋገር ካለብን ኢትዮጵያን እንዴት ነው አንድ የምናረጋት ብለን ብንነጋገር ለሁላችንም ይበጃል ብዬ ነው የማስበው። ኢትዮጵያን አንድ ለማድረግ የምታስቡ የአንድነት ጎራ በሙሉ ልታስቡበት የሚገባው ኢትዮጵያን ከዚህ በኋላ አንድ ማድረግ እንዴት ነው የምንችለው? ወያኔ ከፋፍሎ በዘር ከነዳት በኋላ ሀው ዱ ዊ ካም ነገ እነሱ ቢወርዱ በጠረጴዛ ዙሪያ ቁጭ ብለን እንዴት ነው ኢትዮጵያን አንድ ማድረግ የምንችለው? 11 ፕሬዚደንቶች እንመለከታለን ማለት ነው። እነሱ እንኳ ቢሄዱና ቦታው ባዶ ነው ይባል ያንን ቦታ ቫኪሙን ለመሙላት የተቀመጠ ሰው አለ ማለት ነው። በዛ አይዲዮሎጂ የተሰራ ትውልድ ስላለ ይሄንን ነው እኛ ልንመለከተው የሚገባው እንጂ ወያኔ እንደሚዋሸን አንድ ኢትዮጵያማ አሁን የሚገዙበት ኮዳቸው ነው። አንድ ኢትዮጵያማ የለችም። አንድ ኢትዮጵያ ብትሆን ኖሮ አንድ አይደንቲቲ አለን፣ አንድ ቋንቋ አለን፣ አንድ ጎል ይኖረናል። አገራችን ልንወስዳት የምንፈልግበት መንገድ ከዜጎች አንጻር ነው እንጂ ከብሔር አንጻር አንነጋገርም ነበረ። እና ጥያቄህን በዚህ መልክ መልሰዋል። እሽታችን ሊሊያ በጣም አመሰግናለሁ። እንደው ከፍተኛ ይቅርታ ጋር ትንሽ መልሶችሽ አጠር ቢሉ፣ ምክንያቱም አንደኛ የታይም ዲፍረንስ አለን። እኛ ጋር ገና 8 ሰዓት ፒኤም ነው። ወደ ኢስት ኮስት ያሉ ወገኖች በጣም ብዙ ሰው አለ። እንደው ላመሰግናት ነው እንኳ አንዳንድ ብሪፍ ማድረግ ደግሞ ስላለብኝ፣ አንዳንዴ በአንድነት ኃይል የሚመጡት ጥያቄ አማራን መደራጀት ለምን እንደሚቃወም ሁሉ እኔ አንዳንድ ጊዜ አይገባኝ። ኢቨን በጣም አንተን ላመሰግነው እወዳለሁ። ቢካዝ አትሊስት ለአማራ ድምፅ በመሆን እንኳ ትንሽ የአማራ ድምፅ እንዲሰማ ከሚያረጉት አንዳንድ ሰዎች አንተ አንዱም ነህ ብዬ አስባለሁ። የአማራ ድምፅ በወያኔ ብቻ አይደለም የታፈነው። የአማራ ድምፅ የታፈነው በአንድነት የሚሰብኩ ኃይሎችም ጭምር ነው። ወጣቶች አንድ ላይ ተሰባስበው ስለ ቤተ አማራ ሲያወሩ ብሶት ነው ያንን ያመጣባቸው። ቢኮዝ በስም አንድነት ይባላል፣ ግን ውስጥ የሚታየው ጸረ አማራ ኃይል ነው ያለው። አማራ አንድም በስልጣን ደረጃ እንኳ ብቅ እንዲባልበት የማይፈልግበት አካባቢ ነው ያለው። ስለዚህ ይሄ ባለበት ሰዓት አማራ ይደራጅ ብሎ የሚቃወም እና የሚተች ተቃዋሚ ራሱን መጠየቅ አለበት ማለት ነው። እኔ በጣም ትልቁ ጥያቄ ለእህታችን ይሄ የተበታተነ የአማራ ኃይል
በየቦታው አንዳንድ ቁጭ ያለ የተለያየ አራት ወይ አምስት ሚሊዮን የአማራ ድርጅት አለ። ይህንን ኃይል ወደ አንድ አምጥቶ እንዴት አንድ ትልቅ የተጠናከረ ኃይል ለመፍጠር የእናንተ አስተዋጽኦ ምንድን ነው ነው የምለው። አመሰግናለሁ። Thank you. ግዲ አሁን ባለው ወደ አራት የሚሆን ድርጅቶች አሉ ባለሳሳት አንድ የመሆናቸው ነገር አስፈልጋግነት ብዙ ይነገራል። ባለኝ መረጃ መሰረት ኦንጎይንግ የሆነ ዲስከሽን አለ። ኢቨንቹሊ ደግሞ ሁላችንም ግባችን አንድ ስለሆነ ወደ አንድነት የምንመጣበት ሁኔታ እንዳለ ይስማኛል። በጣም ተስፈኛ ነኝ በዛ ምክንያቱም ልዩነት እንዳይኖረን ብዙ አንድ የሚያረጋን ነገር አለ። ተነጣጥለን ደግሞ ሁላችንም ከሚሰነዘርብን ጥቃት አናመልጥም። የሚሰነዘርብን ጥቃት በአማራነታችን እስከሆነ ከዛ ስለማናመልጥ አንድነታችን የግድ ነው። ይሄ በጊዜ ጉዳይ በጊዜ የሚፈታ ጉዳይ ነው ይያስባለሁ። ትንሽ ቆይተን ካየን አመሰግናለሁ። እሺ በጣም አመሰግናለሁ። የሚቀጥሉ ጥያቄ 9567 ኤሪያ ኮድ 44 እሱን ፈን ይላል እና አው 9567 ትንሽ ድምጽ ይገባል ተጀርባ። አመሰግናለሁ። እሺ በጣም አመሰግናለሁ። የሚቀጥሉ ጥያቄ ካስቴት ነው የምጀምረው መጀመሪያ የቤተ አማራ መስራች የሆነችውን ሊዲያን በቅድሚያ ማመስገን ፈልጋለሁ። እንደ አንድ ወጣት አማራ የወገኖቿ ስቃይና አልቂት ተሰምቷት እስከዚህ ደረጃ ለመታገል በመወሰኗ ያለኝን አድናቆት መግለጽ እወዳለሁ። ቀጣዩ እኔ የምሰጠው አስተያየት ከጥያቄው በፊት የተወሰኑ አስተያየቶች አሉኝ። በአንዳንድ ሰዎች የሚነሳ አለ ባንዳን አማራዎች የሚነሳ ስጋት አለ። ይሄው ምንድነው ኢትዮጵያ ትፈርሳለች ምናምን የሚባለው ነገር ማለት ነው። አንዳንዴ ራሳቸው የሄድግ መሪዎች የሚሉትንም በደንብ አንከታተልም መሰል። ባለፈው አቶ ደመቀ መኮንን ለአማራ ክልል ቴሌቪዥን የሰጠው መልስ ምንድነው ከደቡብ ብሔር ብሔረሰቦች ጋር ሲፈናቀሉ አማራዎች ለምን ተፈናቀሉ ተብሎ ለቀረበለት ጥያቄ የሰጠው መልስ የሚኖሩበትን ሀገር መንግስት ህግ ማክበር አለባቸው ብሎ ነው መልስ የመለሰው። ይህ ማለት እንግዲህ የኢትዮጵያዊ የሚል ህግ የለም ማለት ነው። በቃ ሌላ ሀገር ነው ሄደው የሚኖሩ እንደ ከኢትዮጵያ ውጭ ሄደው እንደሚኖሩ አይነት ግንዛቤ ነው ያለው በራሳቸው በያድጎች አማራር ማለት ነው። ከአማራ ክልል ውጭ ያለ አማራ ሌላ ሩቅ ሀገር የተለየ ሀገር እንደሚኖር ነው የሚወሰደው። እንደዚሁም ምንድነው ባለፈው በቅርቡ በረከት ስምኦን የተናገረው ነገር ምንድነው የፌደራል የሚባል ህዝብ የለም ነው ያለው። ይሄ ማለት ኢትዮጵያዊ የሚባል ህዝብ የለም ማለት ነው በአማርኛ። እኔ አማርኛ እችላለሁ ብዬ ስለማስም ማለት ነው የሚገባኛው የፌደራል ህዝብ የሚባል ነገር የለም በኢትዮጵያ ስል ኢትዮጵያዊ የሚባል የለም ማለት ነው። እና ይሄን እየተናገሩ ይያሉ መሪዎች ስልጣኑን ያዙት ፓወሩን ያዙ ሰዎች በዚህ ደረጃ በግልጽ እየተናገሩ የትኛዋ ኢትዮጵያ ትፈርሳለች ብለን እንደምንሰጋ እኔ አይገባኝም። ሌላው ነገር ደግሞ መጨረሻ ላይ የምሰጠው አስተያየት ምንድነው ሌሎች በህረሰቦች በራሱ አሁን ህዋት ብቻ አይመስለናል አሁን እኛ ችግር ያለብን ማለት ነው። ግን እኔ በጥቂቱም ቢሆን የሰራሁት ሪሰርች አለ ሌሎች በህረሰቦች በጣም አስደንጋጭ አመለካከት አላቸው ስለ አማራው። አማራ ሲባሉ በቃ ህዋት የሆነ አስፈሪ አውሬ ነገር አእምሯቸው ውስጥ ቀርቅሮላቸዋል። በቃ በጣም በቃ የተለየ የሚያንቀጠቅጣቸው ሁሉ አሉ ሶማሌዎችም የተወሰኑም አሉና ይህ ህዝብ ተጭበርብሯል። በሌሎችም የተሳለው ስል ሌላ ነው። እሱ ግን እኛ እንደ አማራ አይገባንም። ሌሎች እንደ አውሬ እንደሚስሉን ህዋት ባይሆንም ሌላ ብሔረሰቦች እኛ እንደ ጨካኝ እንደ አውሬ አርገው ስለው እንደተቀበሉ ነው ይገባል። እና ለዚህ መፍቴው እንደ አማራ ቁመን እንደ አማራ ተደራይተን አማራ ሰባዊ ፍጡር መሆኑንም ለሌሎች ብሔረሰቦች ማሳየት ያለብን ይመስለኛል።
ይሄ ነው አስተያየቴ። ወደ ጥያቄ ስገባ አንደኛ ጥያቄ ብዙ ጊዜ ለሊዲያ ማለት ነው ብዙ ጊዜ በአማራው ላይ ሳይሆን በጎንዮሽ ሽኩቻ ላይ ጊዜ ታጠፋላችሁ እንደ ቤተ አማራ ሳይው ማለት ነው በቤተ አማራ ጥላ ስር የተሰባሰባችሁ ልጆችም አማራውን ለማሰባሰብ አማራውን ለማሳመን አማራውን የናንተ አባላት ለማድረግ ከመታጠፉት ጊዜ ሌላውን የመተቸት ለመተቸት የምትታጠፉት ጊዜ ይበዛል ብዬ አስባለሁ። የነገር አይስተካከልም ወይ አንደኛው ነው። ሁለተኛው ደግሞ ህዋት ለአማራ ህዝብ ያለውን ጥላቻ የሚገልጹ ልዩ ልዩ አሁን ለምሳሌ ዘፈኖች ምናምኖች አሉ ይባላል ትግል ላይ እነዛን ሳሰባስባችሁ በተጨባጭ በትርጉም ዘፈኖችን ሰብስባችሁ አማራው እንዲገባው እስካሁን ድረስ እንደ ጥላት እየታየ እንደሆነ የማይገባቸው አማራዎች ስለሚያጋጥሙ ተጨባጭ መረጃ ለነሱ የማቅረብ ስራ እንደ ድርጅት ምን አስባቸዋል? ለምሳሌ ዘፈኖቹን ሰብስቦ ትርጉማቸውን ለአማራው ማሳወቅና በምን ያህል ደረጃ በጥላትነት እንደተፈረጀ እንዲገባው ማድረግ። ለሶስተኛ ጥያቄ ደግሞ በተለያዩ ስቴቶች ለምሳሌ ሞረሽ እንትኖች አሉት አባላት አሉት ኑስ አመራረም አሉት በልዩ ልዩ ስቴቶች እናንተ ጋር ግን ይሄ ነገር ያለ አይመስለኝም ወይ የመረጃ ክፍተት ከሆነ ልታርሚኝ ትችያለሽ እና በተለያዩ ስቴቶችስ አባላትን የማሰባሰብ ጉዳይ እየሰራችሁ ነው ወይ ነው አመሰግናለሁ ቴንክ ዩ ወንድሜ በጣም አመሰግናለሁ እንግዲህ የጎንዮሽ ስለሚባለው ትግል አገን ቀደም እንደተናገርኩት ብዙ ጊዜ አሁን ለኔ ትውልድ የተሰጠው አንድ ነገር አለ ያ ምንድነው ካውንተር አታክ የሚደረግበት ላንጉዌጆች አሉ የተሰጠው ጎንዮሽ ለማለት ትግል ወዴት አድርገናል ትግሉ ነው እንግዲህ አንድ ኮመንት ጣላት አለን ያንን ጣላት ብቻ እንምታው እኔ ጋር መታየውን ስህተትና ክፍተት አስንገረኝ ነው ትርጉሙን ስታየው ሌላ ደግሞ ምንድነው ሰው በጎን እየጎሸመ አንተ መልሳት ጎሸመኝ ማለት በጣም ከባድ ነው አይ ዶንት ቲንክ ቤታ ማራ በራሷ ወይም የቤታ ማራ ልጆች ተሰብስበው ቁጭ ብለን ያንን ለማድረግ ጊዜውም የለንም ሐሳቡም የለንም ያንንም አይደለም እናረጋው ግን እንደምታየው ከትልልቅ ከሚባሉ ሰዎች አንስቶ እኛ በእድሜም በብዙ ነገር እናከብራቸው በእኛ ላይ የዘለፋ ነገር ሲነሳ ወይ የኛ መደራጀት ከወያኔ ጋር ሲያዝ whatever the case እሱን you know እንትን ለማለት የምናደርገው ነገር ይኖራል ከዛ ውጪ ግን እንግዲህ ያማራው ህዝብ ይሄ አንድነቱ የሚባለው እንትን ውስጥ ጎራ ውስጥ ያለው በብዛት አማራው ነው በግብ ሰልፈኝነትም በብዛት ገብቶ ያለው ይሄ እውነቱ ነው ስለሆነ የኔ ወንድሞች እኮ ናቸው እዛ ጋር ያሉት ስለ አንድነትም ሆነ ስለ ኢትዮጵያ አያገባችሁም ዝም ብላችሁ እዛ ጋር ስራችሁን ስሩ ልንባል አንችልም ምክንያቱም ይሄ የኔ ህዝብ ነው እኔ ነኝ እዚህ ጋር ያለሁት አንድነትን የሚሰራ መስሎት ወንድሜ ያለውን ሴራ ሳያቅ ብዙ ጸረ አማራ ኃይሎች እንዳሉ ሳያቅ እንዲሞት አልፈቅድም እስከ መጨረሻው ድረስ ማሳወቅ ካለብኝ መጮህ ካለብኝ እጮሃለሁ ምክንያቱም በከንቱ ወንድሞቻችን ከዚህ በኋላ መሞት የለባቸውም እህቶቻችን በከንቱ መሞት የለብንም የምንሞትለትን አላማ ማወቅ መቻል አለብን ያንን አላማ ደግሞ ሳንይዝ የምናደርገው ምንም አይነት ትግል ፍሬ አይኖረውም ከአማራው አንጻር ስለሆነ የአማራውን ብሔርተኝነት ለማንቀሳቀስ ስለሆነ የኛ ተልእኮ የአማራውን ብሔርተኝነት የምናንቀሳቅሰው ደግሞ አማራውን ስንደርስ ነው አማራው ደግሞ እንዳልኩት በአንድነት ጎራ ውስጥ በብዛት እንትኑን ይዞ አለ ከላይ ስልጣኑን እየተገፋ ቢሆንም በአመራር ደረጃ ደግመን ባናየውም ያንን ማሳወቅ ኃላፊነት አለብን ወንድማዊ ኃላፊነት ነው ስለዚህ በዛ ምክንያት የሚደረጉ እንትኖቹ ስታይ የጎንዮሽ ብላችሁ ልጠሩት ትችሉ ይሆናል ግን ተያያዥ ነው ትግል እንግዲህ ትግልም ከሆነ የምንሰራውን ስንሰራ መነካካት እና መገፋፋት ይኖራል it's part of the struggle ያንን ደግሞ ማስተር አድርጎ የወጣ መጨረሻ ላይ አሸናፊነትን ይቀዳጃል ወይ ደግሞ የህዝብን ልብ እየወሰደ ይሄዳል ማለት ነው ይሄንንም በጊዜ ምናየው ነው
ሁለተኛው ጥያቄ የሚለው ዘፈኖችን በማሰባሰብ ለሰዎች ለአማራው ታሰማላችሁ ወይ ነው። እንግዲህ አማራው ስለስ የተዘፈኑለትን ዘፈኖች ይሰማል ብዬ አምናለሁ። ግን እንደ ድርጅት እኛ ስሜትን ከመቀስቀስ ባለፈ ያለ ስራ ነው የምንሰራው። አንድነት ለምሳሌ ሲባል ብዙ ጊዜ ስሜትህን ነው ሚነካ ነገር አለ ኢትዮጵያ ሀገሬ ምናምን ብለን እንዘፍናለን። ሁላችንም ባችን ይፈሳል፣ ግን የገፋ ነገር አንጠይቅም። ያንን ራሱ አንድነቱን አሁን መልሰ እንዴት ነው የምናመጣው የሚባለውን ለመመለስ ለመጠየቅም አንችልም፣ በስሜት ስለምንነዳ ማለት ነው። በዚህ ምክንያት ብዙ ብዙ ከኤርትራ ተራራ ጀምሮ ብዙ ወንድሞቻችን ያለቁት በዚህ ምክንያት ነው ብዬ አምናለሁ። ስለዚህ ያ በስሜታዊ ደረጃ ይለቀቃሉ ዘፈኖች፣ እኛም እናስተላልፈዋለን። ግን ዋናው ፖይንቱ በዘፈን ማነሳሳታችን ሳይሆን አማራውን በተጨባጭ በኤቪደንስ ያለውን ችግር የደረሰበትም እየደረሰበት ያለውን በውስጡ ሆኖ እየኖረ ሌላም ብሔረሰብ ይደርስበታል ብሎ ያስባል አንዳንዴ አማራው። ግን በተለየ በሱ ላይ የተነጣጠረውን ጥቃት ለማሳየት እየሞከርን ነው። ከዛ ባለፈ በየስቴቱ ትደራጃላችሁ ወይ ከነሞረሽ ጋርም ከሌሎች ድርጅቶችም ጋር አስተያይተናል። አንድ ነገር መዘንጋት የሌለብን ቤተ አማራ ከተመሰረተች ወደ 22 ወሯ ነው። በጣም በጣም ልጅ ነው በድርጅት እድሜ ስናየው። ሆኖም ግን በዚህ ጊዜ ውስጥ በጣም እግዚአብሔር ረድቶን በጣም ሰክሰስፉል ሆነናል ብዬ አምናለሁ። ምንም ባናደርግ እንኳ ሌላው የሰራነውን ነገር እዚህ ጋር ባልናገር እንኳ የአማራን ብሔርተኝነት አማራ ነኝ ብሎ ሰው በዛ ለም እንዲቆም የመጀመሪያውን ደውለናል። አማራው ከየቦታ የተሰባሰበ ነው። በየሴቱ ብቻ ሳይሆን በየሀገሩ ብዙ ሰዎች አሉ። ኔትወርኪንግ ደግሞ ቀላል ነገር አይደለም፣ የምትሰራው ነገር ነው። አጥብቀህ መስራት አለብህ ከስር ስትሰራ እና ብዙ ጊዜ ይፈጃል። ብዙ ጊዜና ኤነርጂ የሚወስድ ነገር ስለሆነ ስሎሊ በት ሹርሊ ዊል ጌት ዴር፣ ግን ጊዜ ይፈልጋል። ይሄን ከጊዜ አንጻር ግን አይ ቲንክ የሰራ ነው ጥሩ ነው። አሁንም ብዙ አጀንዳዎችን ነድፈን እየተንቀሳቀስን ነው። ሰውንም በመመልመልም ወደዚህ አባልነትም ውስጥ በማስገባትም ሀሳባችንንም አርቲክሌት በማድረግ አይዲዮሎጂያችንንም እያሰረጥን ያለ ነው፣ ከኢትዮጵያ እስከ ተለያዩ ዓለም ክፍሎች ጭምር። እሺ፣ በጣም አመሰግናለሁ እህታችን ሊዲያ። የሚቀጥሉ ጥያቄ 4087